ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን ይህ ሉሜያ ቲዩብ ነው። በሉሜያ ቲዩብ ሳምንታዊው ጤና የተሰኘው መሰናዷችን እነሆ ተጀመረ። በዛሬው መሰናዷችን የህፃናት ስፔሻሊስት የሆነውን ዶክተር ዘላለምን ጋብዘንላችኋል። ዶክተር ዘላለም ስለ ህፃናት የሚወሰዱ ጥንቃቄዎችን ምን አይነት እንክብካቤዎች ማድረግ እንዳለብን በአጠቃላይ በህፃናት ዙሪያ ያለውን የህክምና ዘርፍ የሚያስዳስሰን ይሆናል። ከሱ ጋር የሚኖረን ቆይታ ላይ እየተዝናናችሁ ቁም ነገር እየጨበጣችሁ እንዲሁም የተለያዩ ጥያቄዎችን በውስጣችሁ እያነሳችሁ እየተማራችሁበት እንደምትቆዩ ባለሙሉ ተስፋ ነን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የሉሜያ ቲዩብን ነው። ይህ ደግሞ ጤናችን የተሰኘው ሳምንታዊ ፕሮግራማችን ነው። ሀሳብ አስተያየታችሁን፣ ጥቆማችሁን፣ ጥያቄያችሁን ሁሉ አድርሱን፣ የምንመልስላችሁ ይሆናል። እንግዲህ ዶክተር ዘላለም እንግዲህ አሁን ከህክምናው ወሬ ወጣ እንበል እና ዶክተር ዘላለም ዶክተር ባይሆን ኖሮ ምንድን ነበር ሊሆን የሚችለው? ማለት ተሰጦኝ ነው ይህንን ሆን ነበር ብሎ የሚያስበው ነገር ካለ እውነቱን ለመናገር እኔ እንግዲህ የህክምና ሙያን ስትገቢ ያው 12ኛ ክፍል አይደለ ከፈተንሽ በኋላ ለህክምና እንትን የምትይው ያው እንግዲህ ባይኔቸር እኔ ብዙም እንደዚህ የንባብ ምናምን እንትኖች ብዙም አልነበሩኝ። ቁጭ ብሎ የማንበብ ጊዜ ወስዶ የማንበብ እንደዚህ አይነት ነገር ብዙ እንደዚህ አይነት ባህሪ የነበረኝ ሰው አልነበርኩም። ሞር ወደ ፊዚክስ ማት ምናምን ትምህርቶች ላይ በጣም ነበር እነሱ ትምህርቶች የሚመቹኝ እና በጣም ጥሩ ግሬድም የነበረኝ እሱ ነው። እና እኔ ብቻ ሳልሆን አስተማሪዎችም ሜዲሲን መግባቴን ሲሰሙ በጣም ግራን የገባቸው እንዴት ሜዲሲን ይገባል። እና ከትምህርት ቤታችን ውስጥ ከነበርን ተማሪዎች ተዋወቃቸው 9 ልጆች አሉ። እና ከ9 አብረን የምናነብ አብረን እና በግሬድም እንደዚህ በቃ አሪፍ የምንባል ልጆች ከዘጠኛችን 8ቱ ኤሌክትሪካል ኢንጂነሪንግ ነው የገቡት። እና ሁላችንም ኤሌክትሪካል ኢንጂነሪንግ እንደምንገባ ነበር የምናወራው እስከ መሞላ ድረስ። እና መሆን የሚመስለኝ ባልሆን ኖሮ ህክምናን በአጋጣሚ ኖሮ ሞልቼ ባይደርሴን ኖሮ ኤሌክትሪካል መሀንዲስ መሆን ይመስለኛል። ወይ ደግሞ ዶክተር ዘላለምን የማትስ ወይ የፊዚክስ ሊቅ ሆኖ እናገኘው ነበር ማለት ነው። ተመልካቾቻችን እየተከታተላችሁ የምትገኙት ጤናችን የተሰኘውን ሳምንታዊ ፕሮግራማችንን ነው። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሉሜያ ቲዩብ ጋር በጋራ በመሆን ወደ እናንተ የሚያደርሰው ፕሮግራም ነው። ጤናችን የማይዳስሰው የጤና አይነት የለም። ሁሉም በየቤቱ ሆኖ የሚማማርበት ጤናውን የሚጠብቅበት ጥንቃቄዎችን የሚወስድበትና እውቀትን የሚጨብጥበት ፕሮግራም ነው። ሀሳብ አስተያየታችሁን ጥቆማ ካላችሁ የጠቁሙን። ጥያቄ ካለ ግልጽ ያልሆነ ነገር ማብራሪያ እያንዳንዱን ጥያቄ ባለሙያው ራሱ የሚመልስላችሁ ነው የሚሆነው። እከሌ ቢቀርብ እንትና ማብራሪያ ቢሰጥ የምትሉት አካል ካለ ይጠቁሙን፣ የምናቀርብላችሁ ይሆናል ማለት ነው። አብሮነታችሁ አይለያል። እንግዲህ ዶክተር ዘላለም በዚህ ሙያ ላይ የሆነ ስልጣን ቢሰጥ ነገሮችን ማስተካከል ወይም መቀየር የምትችልበት ሁኔታ ላይ ብትሆን ምን ማድረግ ነበር የምትፈልገው? አሪፍ ጥያቄ። በነገራችን ላይ እኔ የማስበው በሀገራችን እንደዚህ የህፃናት ህክምና ሁሉን አቀፍ የህፃናት ህክምና ብቻ የሚሰጥ ሴንተር የለም ኢትዮጵያ ውስጥ። ግን ውጭ የተለያዩ ዩኬን ብትሄጂ ዩኤስኤ ምናምን አንዳንድ ነገሮችን ስናይ ለብቻቸው ቺልድረንስ ሆስፒታል የሚባል ለብቻው የህፃናት ሆስፒታል የሚባል አሉ ለብቻቸው። አሁን ቦስተን ቺልድረንስ ሆስፒታል የሚባል አለ። ሙሉ በሙሉ ዴዲኬትድ የሆነው እነዚህ እድሜ ሬንጅ ውስጥ ነው እንዳልኩሽ፣ ከመጀመሪያ ሰዓት ከተወለዱ ከ18 ዓመት ያሉ ህጻናቶችን ብቻ ነው የሚያክመው። የህጻናት ህክምና የውስጥ ችግር ያለባቸው የህጻናት ህመሞችን፣ የልብ ህመሞችን፣ የኩላሊት ህመሞችን፣ የልብ አጠቃላይ የጭንቅላት የቀዶ ጥገና፣ የህጻናት የቀዶ ጥገናን የያዘ ሙሉ ኮምፕሬሄንሲቭ የሆነ ስለ ህጻናት ብቻ የሚመለከተው ሙሉ ቺልድረንስ ሆስፒታል ናቸው። እነዚህ በጣም ኢፌክቲቭ ናቸው፣ በጣም ጥሩ ውጤት ያመጣሉ። እና ስልጣን ቢኖረኝ እንደዚህ አይነት ሆስፒታል ያለው ወይዘር ወራቤ ላይም ሊሆን ይችላል ኦር ኤኒዌር ኤልስ ቺልድረንስ ሆስፒታል ነገር መገንባት የሚያስችል አይነት ፕሮፖዛል የማቀርብና ያንን እውን ለማድረግ የምሰራ ይመስለኛል። ያው እሱ ነገር እውን እንደሚሆን ተስፋ አለን። እንግዲህ አሁን እንዲህ ሆስፒታላችሁ ላይ በብዛት በምን አይነት ህመም የሚጠቁ ህጻናቶች መጥተው ታስተናግዳላችሁ? ወራቤ እንደነገርኩሽ ትልቁ ሆስፒታል ነው። በተለይ በጣም ለአብዛኛው ለአጎራባች ሀገሮችን በጣም ተመራጭ ስለሚሆን በጣም ብዙ አይነት ኬዞች ናቸው የሚመጡት። ያው እንደ አጠቃላይ ህጻናቶች ላይ የላይኛውና የታችኛው የሳምባ አተነፋፈስ ችግሮች በጣም ሞስትሊ አብዛኛው ጊዜ የሚመጡ በሽታዎች ናቸው። ግን እኛ ጋር ከሳምባ እና ከላይኛውና ከታችኛው የትንፋሽ
ስራ ችግር በተጨማሪ እንደዚህ ኒሞኒያ ሳምባ ምችራም ከምንላቸው ውጪ በጣም ብዙ የጭንቅላትና አፌክት የሚያደርጉ የአእምሮ ክፍልና አፌክት የሚያደርጉ በሽታዎች እንደ ሚጥል በሽታ እንደ ጭንቅላት ኢንፌክሽኖች በተፈጥሮ ማስገም ያው ለምሳሌ እድገታቸው ጥሩ ያልሆነ ልጆች አሁን እድገታቸው ኖርማል ያልሆነ ልጆች የእድገት ስንነት ያለባቸው የአእምሮ ስንነት ያለባቸው ህጻናቶች በአካላዊ እንትናቸው ጠንካራ ያልሆነ የአካላዊ ቅንጭርነት ያላቸው እነዚህ ይመጣሉ። አንዳንድ በተፈጥሮ እጅግ በጣም ውስብስብ የሆነ የአእምሮ የአንጎል ችግርም ያለባቸው ልጆች ይመጣሉ እና ከቀላል ቀላል ከሆነ ከአንጀት ከላይኛው ትንፋሽ እንደ ከጉፋን ጀምሮ እስከ እነዚህ እንዳለ እስካልኩሽ ደስቶች ድረስ በዚህ ሙያ ውስጥ ያለ ይሁን አጋጣሚዎች ይፈጠራሉ አይደለ? ምን አለ እዚህ ሙያ ውስጥ ባል ነበርኩ ባል ሰራው ያልክበት አጋጣሚና ይሁን በሙያ ከተደሰትክበት ወይ ደግሞ እንኳንም ይሄንን ነገር እንትን አራቺ ባረኩ የምትልበት አጋጣሚዎች ይኖራሉ መቼምና እስቲ እሱ መጫወት በጣም ብዙ አሉ። አሁን ለምሳሌ ህክምና ውስጥ ተሰጥቶ እንደ ባህሪሽ ይወሰናል ማለት የመበሳጨትሽና የመደሰትሽ እንትን እንደ ባህሪሽ አንቺ እንዳለሽ ባህሪ ይወሰናል። እያንዳንዱ የተለያየ ሐኪም የተለያየ አይነት የደስታ መጠንና የእርካታ መጠንና የእንትን መጠን ቢኖረውም እኔ በተፈጥሮዬ ምን አለብኝ ስሰራ እንትን ነው በጣም እልህኛም ስለሆንኩ እስከ መጨረሻው ነው የምሰራው። ልጆችን በደንብ ማለት ብዙ አረካም አልወጣም ማለት አንዴ ወጥቼ ሳልመለስ አልቀርም። ሁለት ሰዓት ሶስት ሰዓትም እንኳን ብሄድ ስራዬን ጨርሼ እመለሳለሁ። ብዙም እንትና ብዙም አይምሮ አያርፍም እና በተለይ በጣም በጽኑ የታመመ ልጅ ካለ ማለት ነው እና የሆነ ጊዜ እንደዚህ ወደ ማታ አምስት ሰዓት አካባቢ አይቼ በሽተኛ ተጠርቼ አይቼ ምናምን ወደ ቤት ተመልሼ ከዛ ከሁለት ሰዓት በኋላ የሆኑ ነገሮች ሲመጡልኝ ተመልሼ ሰባት ሰዓት ላይ መጣሁ። ከዛ በኋላ አየሁ ምናልኩ ግን ቶሎ እመልሳለሁ ምናምን ብዬ አስቤ ነበር። ግን ትንሽ የሚያረዝም ሕክምና ነበር። ከዛ እሱን የሰጠን 9 ሰዓት 10 ሰዓት ምናምን 11 ሰዓት ምናምን ሆነ። ከዛ 11 ሰዓት ላይ በአጋጣሚ ሆኖ እንትኗ መመለስ አልቻለም የህፃኗ። ያኔ 11 ሰዓት ተኩል አካባቢ ትሞታለች ህፃኗ እና እንደዛ እንቅልፍ ማጥቼ እንደዛ እንትን ብዬ እንደዚህ ሳተርፍልኝ ስትቀር ያኔ በጣም የሚያናንቻል። ምንድነው ይህን ያክል እንደዚህ የዚህ የሙያ ውስጥ የገባሁበት ብዙ ጓደኞቼ ምናምን አብሮ አደጎቼን ሳስብ ያው ዘና ብለው ተኝተው ምን ብለው ጠዋት ቢሮ ከፍተው ምናምን እየሰሩ ነጋዴዎችም አሉ ኢንጂነሮችም አሉ ምናምን እንደዛ መኖር እየተቻለ ለምንድን ነው እንደዚህ አይነት ሙያ ውስጥ ለምን የገባው ምናምን ነገር ያስብልሻል። ግን ኢሚዲየትሊ ደግሞ በነጋታው እንደዚህ የሆነ በቃ የሆነ ይህን የሚደብር ስሜት ራሱ አንዳንድ ጊዜ ይዘሽ ስገቢ ደግሞ በአጋጣሚ ሆኖ አንቺ ልታጅ የሆነ ነገር ሰጥተሽ የምታደኘው የሆነ በሽተኛ በቃ ሞተቢ ምናምን ብለው ያመጡና እናት ሞተቢ ምናምን በቃ ሞተ ብዙ ቦታ ወስደው ሞተቢ ምናምን ያለችውን ቤትና ልክ ሲመጣ በአጋጣሚ ሆኖ ብዙ ህጻናቶችን ያክምሹ ኬዝ ይሆንና አንድሽ መድኃኒት ሰጥተሽ የምትወሰነች ነገር አድርገሽ ልጁ እንደሚተርፍ እርግጠኛም ሆነሽ አክመሹ ከዛ በነጋት ውስጥ ነች እናትየው ላይ የምታየው ነገር እነዚህ በጣም ብዙ ናቸው። ባይዘው በጣም ልጅ አሁን እንዲህ ብዬ ማነግሽ የራሴ የሆኑ የህይወት ፕላኖች ነበሩ እና አሁን የቆየሁበት ሪዝን በዋናነት ይሄ ሳቲስፋክሽን በጣም በጣም ብዙ ስለነበር ሪዋርዲንግ ነው እና በጣም ብዙ በቃ በጣም ከደስታቸው ብዛት በቃ አልቅሰው ምናምን የሚወጡ እናቶች ምናምን አባቶች ምርቃታቸው ምናምን የሆነ እንትኑ የሚይዝ ነገር አለው እና የመንፈስ እርካታ ምንም ለማጋነን አይደለም ባይዘው እና በጣም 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 ብዙ ማለት ነው። በጣም ብዙ እነዚህ ነገሮች ይዙሻል። የሚያበሳጨው ነገር የሆነ ሰዓት የሚያበሳጨው ነገር በሙሉ ያጠፉታል እና እነዚህ ነገሮች አሉ እና ሌላ ደግሞ አንድ በጣም ያዘንኩበት አንድ ያዘንኩበትን ነገር መናገር ከቻልኩ ማለት ነው። ሌላ ገጠመኝህን እንግዲህ ከአፍታ ቆይታ በኋላ ተመልሰን የምናይ ነው የሚሆነው። የተወደዳችሁና የተከበሯችሁ ተመልካቾቻችን የተከታተላችሁ የምትገኙት የሉሜያ ቲዩብን ነው። ይህ ደግሞ ጤናችን የተሰኘው ሳምንታዊ ፕሮግራማችን ነው። ሀሳብ አስተያየታችሁን፣ ጥቆማችሁን፣ ጥያቄያችሁን ሁሉ አድርሱን፣ የምንመልስላችሁ ይሆናል። አስተያየታችሁ ገንቢ ነውና ይጠቅመናል፣ አድርሱን። እንግዲህ ዶክተር ዘላለም የአሳዛኙን ገጠመኝ ነው እያጫወትከን ያለኸውና አንድ በጣም እስከዛሬ የማይረሳኝ እንትን
عند سوية بيجون لما ساكن من تالي أو بروغرام بس أوريدي كذبت النام نبره بس يوش بتاع برم سعيد سعيد بفيت ما لفنا لنا بروغرام بس يبي ساكن من نبر لجوم يزول تانا أو لجوم يا زتني عم تيجينه عين كساكسم من عيلم بقولشونم كلام عن كساكسم شيء تنسى لازم أقوم أتر نجار الله شو نهاد خانو لجوم أقفطو أباتي يا مت إزتني عم تنام تيجينه سبات إزتني عم تيجينه نعم مثل تأيّكوا توني تاونا يوم من عامل نا إيه بزوجي بزارة من المثلاد لفنا جايونا بزوجي وندل جوتشين من يتكاونا وندل جوتشين يتكا بزوجي سيدوتشو ينوراتشوا جينو ينوراتشوا بزارة من ينوراتشوا جين بزوجي يا بفتونا هانس بارو كبراتشوا لأن سوقو ماستر أنا فيش لاد وندل كارو كوند وندل ليه بتشامل كسر هنا تيا بزارة يا زارة من شو كنونا كم جوتشين ما تكا منا جوش كروس سنة جزي وارا مرة من المشي جوش يرا كمانشوا مرة من هذا مشار كذا ولا جرش يالك قرانيا هنا كذا بروزي هم سلا سامن كابيلي يموت على بروزي نزي ما بشيت أنا يالش كاي يبغى لك نزه كامل تابوا لا يد يبغوت ليش سبيد سوست على السنة عند اللي جال لي سو ثانش يوم استعملت له سو بفيت الرامد أبر أهم من الرامد أقوم على له وعند ليش ما له كذا ليلادمو ي سو استعملت له من عمله كذا سلام عليكم يا تبع كونه من الدنيا على كمالة زوجي تسابستنا تسابستنا ليه تسابستنا أنا ليه لكن عندي سيد الجدار بعد أمي رامي أجي سيد الجدار شو أسيد الجدار جندنا كل شيء بزرع مالي بيتارا لفونا كل شيء زي كسر بارج نورمال نقول كم من الدنيا رامي أجي لي ستة ولا كم بعد أمي رامي بوري كذي ما تافه تافه اللي بيبالة كرالة ولا شو كلا تيجي لي أكسجين أنا يا دام نتاني سانس ما لنا بالوقت تافه سيكسر بجوج صارفي متنو سنسو ولكن هناك الكثير من المشاهدات التي تتمكن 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 አራት አመቷ አትራመደም ተጣር ነገሮችን ማጣች ማለት ባጋጣሚ ነው ሲፋ በረምሳት ሳይታፈን ብትወለ ነው ጤና ያጣው ነው ከአንድ ቤት ውስጥ ሶስት ልጅ ማለት ነው አይደል አራት ነው ያኛው አዲስ ይሄ ያልኩሽ የሶስት አመት ልጅ ያው እሱም በጊዜ ሄደት ከሁለት ከሆነ አመት በኋላ ይዳከማል ተብሎ ይታሰባል ያው ከተወለደ ጤና ባለ ነው ብቻ አዎ ይሄንን ሶዮን ገና ሳይው በቀጠሮ ይመጣል አሁን በየሶስት ወር በየአራት ወር በየስድስት ወር ይመጣል ቀጠሮና ሳይውላ በቃ በጣም እንደዚህ ይመጣብኛል እንደዛችና አራቱንም የህክምና ቦታ ወስዷቸው አለው ካቅም አንጻር ነው አይደል አይደለም አይ አሁን እንትኑ ይሄ ዘረመሉ ብዙ ምትከላከው ነገር አለ ዘረመሉ ምትከላከው ነገር አለ በቃ የሆነ በቤተሰብ ውስጥ እናትየው ያቺ ዘረመል ኖሯት በሚጋቡበት ሰዓት የሚወለድ ወንድ ልጅ ላይ ይኖራል ምንም ምትከላከው ነገር አለ ለተከላከየ ምንችው እናትየውን ያ የጂኑ የዘረመሉ ምንጭ እንትን በማድረግ ፍሬስ በማድረግ ወይም በማወቅ እንደዚህ እስኩል ይፈጠር የሚችል ጋብቻን ወይ መከልከል ወይ እንደዚህ ማድረግ ወይ አለመውለድ ምናምን ነው እንጂ ወንድ ልጅ ተወልዶ ያን የዘረመል ካለ መከሰቱ አይቀርም። የምትከላከየው ነገር የምታሳክሚው ነገር አለ። ምን ማዘጊያ መድኃኒቶች አሉ እንዲዘገይ ይሄ መልፈስፈሱ ትንሽ እንዲዘገይ ግን እሱ ሙሉ በሙሉ አጠቆም ዓለም ላይ መከመን ነው ይል ግን ማዘጊያ ነገሮች ናቸው አሉት ኪኒኖች ምናምን ነገር ነው ያሉትና እንደዚህ አይነት አንዳንዴ እድለቢስነት ነገር ይመስላልና ሶዩን ሳይው ሁሉ ጊዜ በቃ አዝናለውና ያንተ በጣም ማለሳው አው ዚዘርፍ ላይ ብዙ እንትን ምሉ ነገሮች እንዳሉ ነው የተረዳሁት ከባድ ነው አሁን ወላጆች ቤት ውስጥ ልጆች ድንገት ይታመማሉ የህፃናት ጸባይ ደግሞ ይታወቃል ድንገት ልጆች ሲያማቸው ትኩሳት ይሆናል ማልቀስ ይሆናል መረበሽ ይሆናል ልጅ ደግሞ እንደሚታወቀው አይናገርም እዚህ ገይን አይልምና ወላጆች በቤታቸው ሆነው አሁን ከዚህ ፕሮግራም ዲማሩልን የፈለግነው አንድም ነገር በቤታቸው ሆነው ልጆቻቸው ይሆን ነገር ቢሆኑባቸው የመጀመሪያ ደረጃ እርዳታን መስጠት እስከ ህክምና ጣቢያ ከመሄዳቸው በፊት ይላ ያንን እንዴት አድርገው መስጠት ይችላሉ ሳይደናገጡ ልጆቻቸው እንዴት አድርገው ትሪት ማድረግ ይችላሉ ከልጆች ጋር ብዙ ሰዓት ማሳለፍ ያስፈልጋል እንደዚህ አይነት ነገሮችን ቶሎ ለማወቅ ወይንም ጋርዲያን ወይንም ሞግዚት የሚባሉት እነሱንም ትሬን ማድረግ ያስፈልጋል ያ ማለት ነው አንዳንድ ህመሞች ለህመሙ ተብሎ የሚደረጉ ህክምናዎች የበለጠ አባብሰው ልጆችን ማይሆን ደረጃ ላይ ሊያደርሱ ይችላሉ ለምሳሌ መጠነኛ የሆነ
ለምሳሌ ተቅማጥና ምንነገር የነበረው ልጅ አጋጣሚው ትኩሳቱ በጣም ሲብስ ምን ብለን ፓራስታሞል ምናምን ነገር መስጠቱ አንዳንድ ጊዜ እንደዚህ አይነት ተቅማጥና የትኩሳት ህመም የጉበት ሄፓታይተስ ኤ የሚባለው በጣም ብዙ ህጻናቶች ላይ የሚከሰት የቫይረስ አይነት ነው። ሄፓታይተስ ኤ ቫይረስ ይባላል። እሱ ብዙ ጊዜ ህጻናቶች ላይ መጠነኛ የሆነ ትንሽ ማስመለስ ተቅማጥ ምናምን ይኖርና ከዛ ትኩሳት አይን ቢጫ መሆን ምናምን ነው ያመጣውና እንደዚህ አይነት አሁን ትኩሳት መጣ ተብሎ ፓራስታሞል መስጠት ፓራስታሞል ምንድነው ዋናው አደገኛነቱ ፓራስታሞል ጉበት ላይ ጉዳት የማምጣት ይታወቃልና ምናልባት በሄፓታይተስ ኤ ቫይረስ የመጣ ተቅማጥና ትኩሳት ነገር ከሆነ ጉበትን የሚያጠቃ ሄፓታይተስ ኤ እኛ ደግሞ ድጋሚ ፓራስታሞል ስንሰጠው ለትኩሳቱ ብለን ያ ፓራስታሞል ተጨማሪ ጫናን ይፈጥራል ጉበት ላይ። ስለዚህ የጉበቱን ህመም የማባባስ ነገር ይኖራል። ስለዚህ አንዳንድ ጊዜ ልጆችን በደንብ ማየት ያስፈልጋል። ለምሳሌ ተቅማጥና ትኩሳት የነበረው ልጅ ትኩሳት ሲኖረው አይኑን ማየት፣ ሽንቱን ከለር ማየት፣ አሁን እነዚህ ቢጫነት ካለው ትኩሳቱን ማብረድ ያለብን ዝም ብለን ፓራስሚትን ውሃ ትንሽ ለብ ያለ ውሃ ወይም ቀዝቀዝ ያለ ውሃ ጨርቅ ላይ አድርገን ልጁን ለማቀዝቀዝ መሞከር፣ ከዛ ወደ ሆስፒታል መውሰድ። አንዳንድ ጊዜ ዝም ብሎ ማስታገሻ መድኃኒቶችን መስጠት የህመሙ ምክንያት ጉበትን የሚያጠቃ በሽታ ከሆነ ኦልሬዲ እነዛ መድኃኒቶች ደግሞ ጉበት ላይ ጫና የሚያሳድሩ ከሆነ ጉበት ከጥቅም ውጭ መሆን እና በጣም አደገኛ የሆነ የጉበት ጉዳት ደረጃ ላይ ሊደርስ ይችላል። ሌላኛው ነገር ብዙ ህጻናቶች ላይ የሚስተዋለው ችግር የማንቀጥቀጥ ህመም ያለባቸው ህጻናቶች አሁን ለምሳሌ የሚጥል በሽታ ማለት ነው። የሚጥል በሽታ በጣም አንደኛው ከሆስፒታላችን ውስጥ በጣም ብዙ ቪዚት ብዙ ህጻናቶችን የምናይበት ከምናያቸው ኬዞች መካከል በጣም ሲግኒፊካንት ነበር ማለት በጣም ትንሽ የማይባል ብዙ የሚባል ቁጥር የሚጥል በሽታ ያለባቸው ህጻናቶች ናቸው። የሚጥል በሽታ ሲኖር ብዙ ጊዜ የሚደረገው የሚጥል የሚያንቀጠቅጠው ልጅ ሲኖር ያን የሚያንቀጠቅጠው ልጅ እንዳይንቀሳቀስ እንደዚህ መያዝ ጭምቅ አድርጎ መያዝ አለ። እሱ በጣም መኖር የለበትም። እሱን ነገር ማስወገድ በዘልማድ ደግሞ እነሱ ነው የሚደረገው። እሱ መጥፎ ነው፣ ምክንያቱም አታቋርጭውም። ኦልሬዲ ጭቅላት ላይ ያለ የኤሌክትሪክ ንዝረት ነው ይሄን ነገር በሙሉ የሚያመጣው። ያን የሚያቆም ነገር እስካልተሰጠ ድረስ ይህን በመያዝ መቆማችን ይታገላል። በዚህ በትግል ወቅት ትልቅ ሰው ነው የሚይዘው። ህጻናቶች ናቸው እነዚህ። ስለ አጥንታቸው የመሰበር ሌሎች ጉዳቶች የመጠፍ ነገር ይኖረዋል እና በተቻለ አቅም የሚጥል በሽታው ተነስቶበት አንድ ህጻን ልጅ ቢያንቀጠቅጠው ቢያንዘፈዝፈው ማድረግ ያለብን ነገር አካባቢው ላይ ጉዳት እንዳይደርስበት ትራስ ማድረግ፣ የጨርቅ ነገር ማድረግ ሲጋጭ እንዳይጎዳ ማለት ነው። ሌላ ነገር ማየት ነው ያለብን ዝም ብለን ማለት ነው እና ብዙም ለማስቆም መሞከር የለብን። ከዛ በተቻለ አቅም በፍጥነት ማምጣት እንትኑ እስከሚቆም ድረስ ጠብቀን በፍጥነት ማምጣት። እነዚህ ነገሮች አሉ። ሌሎችም ብዙ ምክሮች ይኖራሉ። ብቻ ኢንቬስ እነዚህ አንዳንድ ጥንቃቄዎችን ማድረግን ያስፈልጋል ማለት ነው። መልካም። እንግዲህ ዶክተር ዘላለምም እንዳለው ልጆቻችን ሲታመሙብን ስንደነግጥ፣ በዘልማድ ተመሳሳይ ጸባይ ስለሚያሳዩ ለአንዱ መድኃኒት የሆነው ነገር ለአንዱ መድኃኒት ላይሆን ይችላል እና ተመሳሳይ ነገሮችን በልምድ ማድረግ አሁን የሚያንቀጠቅጥ በሽታ እንዳልከው ጉልበት መጠቀም ለህፃናት እነዚህ ነገሮች ጎጂ ናቸው እና ጥንቃቄያችንን እንወስዳለን ማለት ነው። እንግዲህ ተመልካቾቻችን የሉሜያ ቲዩብን ነው እየተከታተላችሁ ያላችሁት። የቻናላችን ቤተሰብ ስለሆኑ እና ስለሚሆኑ እንግዲህ ከልብ እናመሰግናለን። ሰብስክራይብ ያድርጉ፣ ይወዳጁ፣ ቤተሰብ ይሁኑ። የጤናችን መሰናዶ ላይ ነው የምንገኘው። ጤናችን እንግዲህ እየተገባደደ ይገኛል። በመጨረሻም እንግዲህ ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የመጡት ዶክተር ዘላለም ማስተላለፍ የሚፈልጉት ነገር ካለ እንደ ሆስፒታሉም ወክለው ማስተላለፍ የሚፈልጉት ነገር ካለ ሀሳባቸውን ይሰጡና እንግዲህ በዚሁ እንትንላለን ማለት ነው። እሺ፣ መጀመሪያ ማስተላለፍ የምፈልገው እንግዲህ ለወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ኦል ላረገው ማህበረሰብ እኔ በጣም ቴንኪዩ ማለት እፈልጋለሁ። ሁለተኛ ለማኔጅመንታችንም እና ቅን ለሆነው በተለይ እውነቱን ለመናገር ስራ አስኪያጃችንንም በደንብ ማመስገን እፈልጋለሁ እና በጣም እጅግ በጣም ይሄ በጣም ተራማጅ የሆነ አስተሳሰብ ያለው ነገሮችን ላቅ ባለ ሁኔታ የወደፊቱን እያየ የሚንቀሳቀስ መሪ ነው እና እንደዚህ አይነት መሪ ሆስፒታላችሁን ይዞ አደራውን ተወጥቶ ህብረተሰቡን እንዲያገለግል ብዙ ጥሩ ጥሩ ባለሙያዎችን በመቅጠር ጥሩ ሁሉንም ነገሮችን በማሟላት ሆስፒታሉን ታላቅ ሆስፒታል ማድረግ ስለቻለ እሱንም ማመስገን እፈልጋለሁ። እንኳን ደስ አላችሁም ማለት እፈልጋለሁ ህብረተሰቡንም እና ይሄ ነው ያለኝ መልዕክት። እንግዲህ ስለነበረን ጊዜ ከልብ አድርገን እናመሰግናለን። እንግዳችን ሆነ እዚህ አክብረህን ስቱዲዮ ድረስ በመገኘት በእኔም በተመልካቾችም ስም እጅግ አድርጌ አመሰግናለሁ። አመሰግናለሁ። የተወደዳችሁ የሉሜያ ቲዩብ ቻናል ቤተሰቦች
እንግዲህ የጤናችን ፕሮግራም በዚህ ተጠናቋል። ለቀጣይ ሳምንት እገሌ ቅርብልኝ እንትና ማብራሪያ ይስጥልኝ የምትሉት ነገር ካለ በዛሬውም ኢንተርቪው በዛሬው ቆይታችን ግንጽ ያልሆነ ጥያቄ ካላችሁ ይጻፉልን ምንመለስላችሁ ይሆናል ማለት ነው። ፕሮግራማችን ሳምንታዊ ፕሮግራማችን እንደቀጠለ ነው። በቀጣይ ሳምንት በአዲስ እንግዳስ ከመልገናኝ ድረስ አብሮነታችሁ ኃይለን ላለው ዱመያ ለፍሬያማ መረጃ ዱመያ ቲዩብ